ያው ሁላችሁም በተለያየ መንገድ እንደሰማችሁት ሰሞኑን በጎንደር ከተማ በቀብር ስፍራ በተወሰኑ ግለሰቦች መካከል በተፈጠረ አለመግባባት ግጭት ተፈጥሯል። በግጭቱም የሰው ሕይወት ጠፍቷል፣ የአካል ጉዳት ደርሷል፣ ንብረቶችም ወድሟል። የግጭቱ መንስኤ ምንም ይሁን ምን የተፈጸመው ድርጊት እጅግ አጸያፊ፣ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው። ግጭቱ ከተፈጸመበት እለት ጀምሮ የፌዴራል እና የአማራ ክልል የጸጥታ ኃይሎች ግጭቱን ለማርገብ በዚህ አጸያፊ ድርጊት የተሳተፉትን ግለሰቦች አድኖ የህግ ተጠያቂ ለማድረግና በአጠቃላይም በከተማውና በአካባቢ ህግና ስርዓትን ለማስከበር ከፍተኛ ጥረት እያደረጉ ይገኛሉ። ችግሩን ለመቆጣጠርና ጥፋተኞችን አድኖ ለህግ ለማቅረብ የሁሉም እምነት ተከታዮች፣ የሃይማኖት አባቶች፣ የከተማው ወጣቶች፣ መላው ህብረተሰብ አዎንታዊ ርብርብ በማድረግ ውጤታማ ስራ በመስራት ላይ ይገኛሉ። በዚህም መሰረት በርካታ ተጠርጣሪዎች በቁጥጥር ስር ውለዋል። በተለያዩ የአገሪቱ አካባቢዎች የሚገኙ ዜጎች በተፈጠረው ግጭት በጠፋው የሰው ህይወት፣ የአካል መጉደልና የንብረት መውደም የተሰማቸውን ሀዘን እየገለጹ ችግሩ እንዳይባባስ በተለያዩ መንገዶች ጥረት እያደረጉ ይገኛሉ። ለነዚህ እንዲህ አይነት ስራ ለሚሰሩ ኃይሎች መንግስት ከፍተኛ ምስጋና ያቀርባል። በአንጻሩ ደግሞ ድርጊቱን ከማውገዝ ባሻገር ሃይማኖታዊ ገጽታ እንዲይዝና እንዲባባስ ያልተረጋገጡና ሆን ተብሎ የተፈበረኩ መረጃዎችንና የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አስማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ቀኝና ግራና ቀኝ ሆኖ ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው። የግጭት ነጋዴዎችና ጽንፈኛ አክራሪ ኃይሎች የሚያተርፉት አንዱን ሃይማኖት ከሌላ ሃይማኖት፣ አንዱን ብሔር ከሌላው ብሔር፣ አንዱን አካባቢ ከሌላው አካባቢ ጋር በማጋጨት ሁከትና ብጥብጥ በመፍጠር ብቻ ነው። ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም ሃይማኖትና እምነት አሰራር፣ ህግና ስርዓት የማይደገፍ ከመሆኑም ባሻገር አብሮነትና አንድነትን የሚያናጋ፣ የጋራ ማንነትና ሃይማኖታዊ እሴቶችን የሚሸረሽር፣ ሀገራዊ አንድነትን እና ህልውናን ለአደጋና ለቀውስ የሚያጋልጥ በመሆኑ በየትኛው መመዘኛ ተቀባይነት የለውም። በዚህ እንቅስቃሴ በማወቅም ይሁን ባለማወቅ እየተሳተፉ የሚገኙ ግለሰቦችና አካላት በሙሉ ከዚህ እኩይ ድርጊት እንዲቆጠቡ እናሳስባለን። ችግሩ በተፈጠረባቸው አካባቢዎች መንግስት ከህብረተሰቡ፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም። በክልልና በፌዴራል የጸጥታ ኃይሎች ቅንጅትም ህጋዊ እርምጃዎች በመወሰድ ላይ ይገኛሉ። ከልምድና ከታሪክ የምንረዳው ነገር ቢኖር በክርስትናና በእስልምና ሃይማኖቶች መካከል ዘመን የማይሽረው አብሮነት፣ መደጋገፍ፣ ህዝቦችን የማቀራረብ የዳበረ መልካም እሴት መኖሩን ነው። ወደፊትም ይሄ የሚቀጥል ይሆናል። ሁለቱም ሃይማኖቶች ከመከፋፈል ይልቅ በአንድ ልብና መንፈስ በጋራ ቆሞ ሀገር የገነቡ ለጠንካራ ማህበራዊ ትስስራችን መሰረት የጣሉ አኩሪ የጋራ ታሪክና አሻራ ያኖሩ ናቸው። ሙስሊሙ ለቤተ ክርስቲያን፣ ክርስቲያኑም ለመስጂድ ግንባታ ሲለግሱ የኖሩ መከራና ደስታን በጋራ ቆሞ ያሳለፉ ናቸው። መላው ህዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም። ከዚህ ቀደም ክቡር ጠቅላይ ሚኒስትራችን እንደገለጹት የኢትዮጵያ ታሪካዊ ጠላቶች በሀገር ውስጥ ከሚገኙ ተላላኪዎቻቸው ጋር ተባብረው
የከፈቱት ሀገር የማተራመስ ዘመቻ ነው። የጸጥታ ኃይሎች ቅንጅት በተለያዩ መንገዶችና አካባቢዎች ሊፈጥሩ አስቧቸው የነበሩትን አስከፊ የጥፋት ተግባሮች ሲያከሽፉባቸው በሃይማኖት መንገድ የያዙትን ካርድ መምዘዝ ጀምረዋል። ይህንንም ቢሆን በጸጥታ ኃይሎቻችን ብቃትና በህዝባችን በሳል ተሳትፎ እናከሽፈዋለን። የታሪካዊ ጠላቶቻችን ተልእኮ ተቀብለው ሃይማኖትን ሽፋን አድርገው በዚህ እኩይ ተግባር የተሳተፉትን ወንጀለኞች ሁሉ አንድ በአንድ በመልቀም ለህግ ለማቅረብ የተጀመረው ተግባር ፈጥኖና ጠንክሮ የሚቀጥል ይሆናል። ወንጀለኞች የሁላችን ጠላቶች በመሆናቸው ሁላችንም ለህግ እናቀርባቸዋለን። ከዚያ ውጪ አንድን ወንጀል በሌላ ወንጀል ለማካካስና ችግሩ እንዲወሳሰብ ለማድረግ የሚደረግ እንቅስቃሴ ከወንጀል ፈጻሚዎች እኩል የሚያስጠይቅ መሆኑ መታወቅ አለበት። እንዲያውም እንደዚህ ባለ ጊዜ ክርስቲያኑ መስጊዶችን፣ ሙስሊሙም አብያተ ክርስቲያናትን በመጠበቅ የጠላቶቻችንን ዓላማ በማክሸፍ የቆየውን የጋራ እሴቶቻችንን ማሳየት ይኖርብናል። የአማራ ብሔራዊ ክልላዊ መንግስት በጦርነት የተጎዱ አካባቢዎችን መልሶ በመገንባት በክልሉ ውስጥ የሚታየውን የኑሮ ውድነት ለመቅረፍ የሚያስችል ምርትና ምርታማነት እንዲያድግ ለማድረግ የስራ እድል ፈጠራ እንዲስፋፋ ለማስቻል አስተማማኝ ሰላምና መረጋጋት በክልሉ እንዲፈጠር ለማድረግ ከፌዴራል መንግስትና ከሌሎች ክልሎች ጋር በመቀናጀት ርብርብ እያደረገ ይገኛል። በዚህ ረገድ በርካታ ውጤቶችም ተገኝተዋል። ይሁንና በአማራ ክልልም ሆነ በአጎራባች ክልሎች አስተማማኝ ሰላም እንዳይሰፍን የአማራ ህዝብን ከአጎራባች ክልል ህዝቦች ጋር እንዲጋጭ በውስጡም አንድነቱ እንዳይረጋገጥ በሃይማኖት፣ በብሔር፣ በአካባቢ እንዲከፋፈል በክልሉ ውስጥ ህዝቡ እፎይታ እንዳይኖረውና ህገወጥነት፣ ጽንፈኝነት፣ አክራሪነት እንዲስፋፋ ሆን ብለው አቅደው የሚሰሩ የሽብር ኃይሎች ክልሉንና ሀገራችንን ወደ አለመረጋጋት እንዲያመሩ እያደረጉ ይገኛሉ። በማወቅም ይሁን ባለማወቅ ይህን አፍራሽ ተልእኮ ይዞ ለአማራ ህዝብ አሳቢ መስለው ክልሉን የሚያምሱ ጦማሪያን፣ ማህበራዊ አንቂዎችና ጽንፈኛ ሚዲያዎች አሉ። ወያኔ የአማራን ህዝብ በተመለከተ የፈበረካቸውን ትርክቶች መሰረት አድርገው በክልሉ ሰላም እንዳይሰፍን የከፋፋይነትና ከሌሎች ህዝቦች ጋር ግጭት ውስጥ እንዲገባ አልሞ የሚሰሩ ጽንፈኛና አክራሪ የፖለቲካ ኃይሎችና ልህቃን ተመሳሳይ ሚና ሲጫወቱ ይስተዋላሉ። ክልሉን የህገወጥ ጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብለው የሚሰሩም አሉ። እነዚህ ኃይሎች ራሳቸውን ለማስተካከል ፍቃደኛ እንዲሆኑ የተሰጣቸው ድል ለመጨረሻ ጊዜ እንዲጠቀሙበት እንመክራለን። በብለዋ ጠርዝ ላይ ከመጫወት እንዲቆጠቡም እናሳስባለን። መንግስት በመላ ሀገሪቱ ህግና ስርዓትን በማስከበር የሀገሪቱ አካባቢዎች አንጻራዊ ሰላም እንዲረጋገጥ ያላሰለሰ ጥረት እያደረገ ይገኛል። በዚህም በአብዛኞቹ አካባቢዎች ህዝብና መንግስት ተቀናጅተው አንጻራዊ ሰላም እንዲረጋገጥ እየተደረገ ነው። በየክልሉ ያሉ ብሔርን፣ ሃይማኖትንና አካባቢ ማዕከል ያደረጉ ጽንፈኝነትና ኢመደበኛ አደረጃጀቶች ሰላምን ከማስፈን ይልቅ አለመረጋጋት እንዲፈጠር ለዘመናት የቆዩ የጋራ እሴቶቻችን ከማጠናከር ይልቅ እንዲበጠሱ በማድረግ ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልሞ እየሰሩ ይገኛሉ። እነዚህን እንደ መደላድል በመጠቀም አሸባሪ ህወሓትና የሱ ፍልፍል ጀሌዎች በስልጣን ዘመናቸው ወቅት የፈጠሯቸው ጥቅመኛ ኔትወርኮችንና ልዩ ልዩ ጽንፈኛ ሚዲያዎችን በመጠቀም የመሀል ሀገር ፖለቲካ እንዲጦዝ ነዳጅ እያርከፈከፉበት ይገኛሉ። መላው ህዝባችን እነዚህን እኩይ ሴራዎች ተገንዝቦ ጽንፈኝነትና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት። መንግስት በጽንፈኞች ላይ የሚወስደውን እርምጃ አጠናክሮ ይቀጥላል። ለዚህ ትልቅ ምሳሌ የሚሆነን ሰሞኑን የሽብር ጥቃት ለመፈጸም በተንቀሳቀሱ ኃይሎችና በሽፍታው ሸኔ ላይ የጀመረው ዘመቻ ነው። በቤኒሻንጉል ጉምዝ የተፈጠሩ ችግሮችን ለመቅረፍ የተወሰዱ እርምጃዎች ለዚህ ተጠቃሽ ምሳሌ ናቸው። በአማራ ክልልም ተመሳሳይ ስራዎች ተጀምረዋል። አክራሪነትና ጽንፈኝነት የሃይማኖት፣ የብሔር፣ የአካባቢ ካባዎችን ቢደርቡም ከነዚህ ውስጥ የትኛውንም አይጠቅሙም። ጽንፈኝነትና አክራሪነት የሁሉም ሃይማኖት፣ ብሔርና አካባቢ ጸር ናቸው። እነዚህን ካባዎች ተጠቅሞ ዓላማቸውን ካሳኩ በኋላ መጨረሻ የሚያፈርሱት የራሳቸውን ብሔርና
የራሳችን እምነት የሚሉትን ነው። ስለሆነም ከስረ መሰረታቸው ነቅለን በምትኩ መከባበርና መቻቻልን፣ ወንድማማችነትና እህትማማችነትን፣ ፍቅርና አንድነትን እንትከል። በዚህ በኩል መላ ህዝባችን በተለይ ወጣቱ የማይተካ ሚናውን መጫወት ይኖርበታል። የሃይማኖት አባቶችም ሃይማኖታዊ ምርህና እሴቶችን መሰረት በማድረግ ወደ ትክክለኛ አቅጣጫ ምእመናንና ህዝባቸውን መምራት ይጠበቅባቸዋል። በኦሮሚያ ክልል ያለው የሰላም ሁኔታን በተመለከተ በኦሮሚያ ክልል በተወሰኑ ዞኖች በሚገኙ አንዳንድ ወረዳዎችና በውስን አጎራባች ክልሎች በመንቀሳቀስ የንብረት ውድመት፣ ዝርፊያ፣ ግድያና መፈናቀል በዜጎቻችን ላይ በመፈጸም ላይ የሚገኘውን አሸባሪ ሸኔ ለማጽዳት የሚደረገው ኦፕሬሽን ተጠናክሮ ቀጥሏል። በተለያዩ አካባቢዎች በተደረገው ኦፕሬሽን በርካታ የሸኔ ታጣቂዎችና አመራሮቻቸው ተደምስሷል። የስንቅ ማዘጋጃና የስልጠና ማዕከሎች ሆኖ የሚያገለግሉ ቁሳቁሶችና ካምፖች ከጥቅም ውጭ እንዲሆኑ ተደርጓል። በርካታ የታጣቂ ቡድኑ ትጥቆችና ተተኳሾች ተማርኳል። በርካታ የሽፍታው የሸኔ አባላት እጅ እየሰጡና እየተማረኩም ይገኛሉ። ከነዚህ ውስጥ በአሰልጣኝነት፣ በአመራርነት እና በተዋጊነት የተሳተፉ የአሸባሪው ህወሓት አባላትም ይገኙበታል። ህወሓትና ጀሌዎቹ እየተወሰደ ያለውን እርምጃ በመቃወም ሰሞኑን ተደጋጋሚ የጩኸት መግለጫ የሚያወጡት አጋራቸው ሸኔ እየተደመሰሰ መሆኑን በማረጋገጣቸው ነው። በአሁኑ ሰዓት በተለያዩ አካባቢዎች ተደራጅቶ የነበረው አሸባሪ ሸኔ አብዛኛው ሲደመሰስ፣ ሌላው ደግሞ እየተበተነ ይገኛል። ለዚህ ውጤት መገኘት የክልሉና የፌዴራል የጸጥታ አካላት ቅንጅት፣ የህብረተሰብ ተሳትፎና ትግል ጉልህ ቦታን ይይዛሉ። በተለይም በቄለም ወለጋ፣ በሆሮ ጉድሩና በምዕራብ ወለጋ እንዲሁም በምዕራብ ጉጂና በምዕራብ ሸዋ ዞኖች ህዝቡ እያደረገ ያለው ተሳትፎ በእጅጉ የሚያስመሰግን ነው። በክልሉ አስተማማኝ ሰላምና መረጋጋት ለመፍጠር ከሚደረገው እንቅስቃሴ ጎን ለጎን ህብረ ብሔራዊ ወንድማማችነትን ለመፍጠርና በሀገሪቱ ምርትና ምርታማነት እንዲያድግ በክልሉ እየተደረገ ያለው ጥረትም የሚበረታታ ነው። የክልሉ ህዝብ ይህን ትግል በማበርታት ክልሉን ከሸኔ ሽፍታ ለማጽዳት የሚያደርጉትን ጥረት አጠናክሮ መቀጠል ይኖርባቸዋል። በተለይም እየተበተነ ያለው የሸኔ ሽፍታ ወደ ህብረተሰቡ እየገባ ጊዜ እንዳይገዛ ህብረተሰቡ መንጥሮ እያወጣ በየአካባቢ ለተሰማሩ የጸጥታ ኃይሎች ማስረከብ አለበት። ክልሉ ከሚጎራበትባቸው ክልሎችና አካባቢዎች በተለይም ሚዲያዎችና ማህበራዊ መረቦች፣ የጥላቻ ንግግሮች፣ የተዛቡ መረጃዎች የሚረጩ አካላት እንዲቆጠቡም እናስጠነቅቃለን። እነዚህ የተዛቡ መረጃዎች በሚለቁ አካላት የአካባቢያቸውን ህዝብ ከኦሮሞ ህዝብ ጋር ከማጋጨት ያለፈ ለክልላቸውም ሆነ ለአካባቢያቸው ህዝብ የሚያተርፉት አንዳች ነገር የለም። በሰሜኑ የሀገራችን ክፍል በልዩ ልዩ ምክንያቶች በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎችን ለመታደግ መንግስት ከውስጥና ከዓለም አቀፍ የሰብአዊ እርዳታ አቅርቦት ላይ ከተሰማሩ ድርጅቶች ጋር በመተባበር የዕለት ደራሽ እርዳታ እያቀረበ ይገኛል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው የግጭት ማቆምና ያልተገደበ የእርዳታ አቅርቦት ውሳኔ መሰረት በየብስና በአየር ትራንስፖርት ወደ ትግራይ ክልል የሕክምና ቁሳቁሶች፣ መድኃኒቶች፣ አልሚ ምግቦች በተጠናከረ መልኩ በመጓጓዝ ላይ ይገኛሉ። ባለፉት 2 ወራት ብቻ ከ36.3 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና ቁሳቁሶች በጤና ሚኒስቴርና በተባባሪዎቹ አማካኝነት ወደ ትግራይ ክልል ተጓጉዟል። 591,667 ግለሰቦችን ወይም ነዋሪዎችን ለ3 ወር ያህል ሊያገለግሉ የሚችሉ 71 ሜትሪክ ቶን ጥቅል የህክምና መገልገያም በዓለም ጤና ድርጅት ተጓጉዟል። እንዲሁም 300,000 ግለሰቦችን ለ3 ወራት ሊያገለግሉ የሚችሉ ተመሳሳይ የህክምና መገልገያ ጥቅል በዓለም አቀፍ ቀይ መስቀል አማካኝነት ተጓጉዟል። በዩኒሴፍ ወርልድ ቪዥን በዓለም አቀፍ የመድኃኒት ቡድንና በዓለም አቀፍ የስደተኞች ድርጅት አማካኝነት ከ50 ሜትሪክ ቶን መድኃኒት በተጨማሪ ወደ ትግራይ ክልል ተጓጉዟል። ከአይዳር ሆስፒታል የቀረበው የድጋፍ ጥያቄንም በተመለከተ የጤና ሚኒስቴር ከዓለም አቀፍ አቅራቢ ድርጅቶች ጋር በመመካከር ምላሽ ለመስጠት ጥረት እያደረገ ይገኛል። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ ያሉ ነዋሪዎችን ለመታደግ ሲባል የግጭት ማቆም ውሳኔ ካሳለፈበት ጊዜ ጀምሮ በየብስ ትራንስፖርት ብቻ በ3 ዙር ከ145 ከባድ ተሽከርካሪዎች በአፋር ክልል በአባላ በኩል ወደ ትግራይ ክልል የእርዳታ እህልና ነዳጅ እንዲያጓጉዙ አድርጓል። የኢትዮጵያ መንግስት በትግራይ ክልል አስቸጋሪ ሁኔታ ውስጥ የሚገኙ
ዜጎች አስፈላጊ ድጋፍ እንዲደርሳቸው ለማድረግ በገባው ቃል መሰረት ረጂ ድርጅቶች የቻሉትን ያህል እርዳታ እንዲያቀርቡ አስፈላጊውን ምቹ ሁኔታ እየፈጠረ ይገኛል። የሚቀርበው እርዳታ መጠን እንዲጨምርም ከዓለም አቀፍ ረጂ ድርጅቶች ጋር የማወያየትና የማግባባት ስራ እያከናወነ ይገኛል። ከሐምሌ ወር 2013 ጀምሮ እስከ ሚያዝያ 17 2014 ድረስ በትግራይ የተደረገ አጠቃላይ ሰብአዊ ድጋፍ 5.2 ሚሊዮን የክልሉን ነዋሪዎች ተጠቃሚ ያደረገ ነው። ከተለያዩ አጋር ድርጅቶች የተሰባሰበው የምግብ ድጋፍ ከ45 ሺህ ሜትሪክ ቶን በላይ ነው። ምግብ ነክ ያልሆነው መጠለያ ደግሞ 8400 ሜትሪክ ቶን ሲሆን የነዳጅ አቅርቦቱ ከ316 ሺህ ሊትር በላይ ነው። ይሁንና ወራሪው የትግራይ ታጣቂ ቡድን የእርዳታ ፍሰቱ የተሳለጠ እንዳይሆን አሁንም አበክሮ እየሰራ ይገኛል። ከአማራና ከአፋር የወሰን አካባቢዎች የተወሰኑ አካባቢዎችን ብቻ በመልቀቅና በእነዚህ አካባቢዎች ገዢ ቦታዎችን በመያዝ እንዲሁም ሌሎቹን እንደያዘ በመቆየት ከአፋር ክልል እንደወጣ በማስመሰል የዓለም አቀፉ ማህበረሰብ ለማሳሳት የሐሰት ፕሮፓጋንዳ እየነዛ ይገኛል። አዳዲስ የመድኃኒት መሸጫ ፋርማሲ ቤቶችን ከፍቶ ለሕዝብ የተላከውን መድኃኒት እየቸበቸበ የትግራይ ሕፃናትና እናቶች በመድኃኒት እጦት እየሞቱ ነው በሚል የሐሰት መረጃ ያሰራጫል። የእርዳታ እህል ጭኖ ወደ ትግራይ ክልል ከገቡት ውስጥ እንዳጠቃላይ 1099 ከባድ የጭነት ተሽከርካሪዎች እስካሁን ድረስ አልተመለሱም። ከግጭት ማቆም ውሳኔ በኋላ እንኳን ወደ ክልሉ ከገቡት 145 ተሽከርካሪዎች ውስጥ እስካሁን የተመለሱት ከ40 በታች ናቸው። እነዚህ ለሰራዊቱ ለትጥቅ ማመላለሻ፣ ለምግብ ማመላለሻ እንዲሁም ሌሎች ነገሮች ሊውሉ እንደሚችሉ መንግስት ይገምታል። በመሆኑም ዓለም አቀፉ ማህበረሰብ የእርዳታ ማጓጓዝ ፍሰቱ የተሳለጠ እንዲሆን የትግራይ ታጣቂ ቡድን ከሚነዛው አልዋልታና የጦርነት ጉሰማ እንዲቆጠብ በጉልበት ከያዛቸው አካባቢዎች ሁሉ ለቆ እንዲወጣ እስካሁን ያልተመለሱ ተሽከርካሪዎች እንዲመለሱ ጫናውን አጠናክሮ መቀጠል አለበት። እርዳታውም በትክክል ለህዝቡ እየደረሰ መሆኑ መረጋገጥ ይኖርበታል። በአማራ ክልል ከ11.6 ሚሊዮን ዜጎች በላይ ተጠቃሚ የሚያደርግ የሰብአዊ እርዳታ እንዲሁ ተሰራጭቷል። በጦርነት ለተጎዱ 239,000 በላይ ሜትሪክ ቶን የምግብ ድጋፍ ተደርጓል። በሰሜን ወሎና ዋግ ህምራ ለሚገኙ ተፈናቃዮችና በጦርነቱ ለተጎዱ ዜጎች 483 ሜትሪክ ቶን የምግብ ድጋፍ ተደርጓል። በአፋር ክልል 630,000 ለሚሆኑ ዜጎች የቀረበው የምግብ ድጋፍ ከ18,000 ሜትሪክ ቶን በላይ ነው። በኦሮሚያ በተለይም በጉጂ ዞን ለ200,000 ዜጎች የዋለ ከ1,300 በላይ በድርቅ ለተጎዱ ዜጎች በአደጋ ስጋት አመራር በኩል ቀርቧል። በሁሉም አካባቢዎች የሚገኘው ዜጋ ለህብረ ብሔራዊ አንድነታችንና ለሉዓላዊ ክብራችን አደጋ የሆኑትን አክራሪነትና ጽንፈኝነትን አምሮ በመታገል እና ከመንቀል ከአካባቢያችን ለመንቀል ከሚያደርገው ትግል ጎን ለጎን ምርትና ምርታማነትን ለማሳደግ መረባረብ ይኖርበታል። በአሁኑ ሰዓት የበልግ ዝናብ እየጣለ ባለባቸው አካባቢዎች ዝናቡን በአግባቡ መጠቀም ይኖርብናል። ምርታማነትን ለማሳደግ ከሚረዱ ነገሮች እርሻን ደጋግሞ ማረስና የተፈጥሮ ማዳበሪያ ዝግጅትና ሌሎች ግብዓት አቅርቦቶች መጠቀም በመሆኑ መላው አርሶ አደር እነዚህን አጠናክሮ መቀጠል ይኖርበታል። በየአካባቢው የደረሱ እንደ ማዳበሪያ የመሳሰሉ ግብዓቶችም በፍጥነት ለአርሶ አደሮቹ መሰራጨት ይኖርባቸዋል። በድርቅ የተጎዱ የአርብቶ አደር አካባቢዎች እንስሳቶች እንዲያገግሙ የሚያደርጉ ስራዎችንም ማከናወን ይገባል። ዝናብ እየጣለ በሚገኝባቸው አካባቢዎች ደግሞ የሚገኘውን እያንዳንዷን የውሃ ጠብታ ለመጠቀም የውሃ ማቆሪያ ኩሬዎች በማዘጋጀት ጥቅም ላይ ማዋል የተጀመረው ስራ ተጠናክሮ መቀጠል አለበት። በከተሞች የሚታየውን የኑሮ ውድነት ለመቅረፍ እየተደረገ ያለው የከተማ ግብርና ስራም መጠናከር መቻል አለበት። ለመኸር አዝመራ ከመዘጋጀት ጎን ለጎን የአረንጓዴ አሻራችን የምናሳርፍባቸው ቦታዎች ዝግጅትም በተጠናከረ መልኩ የሚቀጥሉ ይሆናሉ። በክረምት ወራት ሊፈጠሩ የሚችሉ ወረርሽኝ፣ የጎርፍ አደጋዎች ለመከላከል የተጀመሩ ስራዎች በፍጥነት መጠናቀቅ ይገባቸዋል። የክረምት ወቅት እየቀረበ በመሆኑ በየደረጃው በሚገኙ የትምህርት ተቋማት ያሉ ወጣቶችም ከትምህርት ገበታቸው ከሚነጥሉ የትኛውም አይነት ቅስቀሳዎች ጆሮ ባለመስጠት በትምህርታቸው ላይ ብቻ በመበርታት ፈተናዎቻቸውን እንዳጠናቀቁ ለክረምቱ ወራት የበጎ ተግባር ስራ እንዲዘጋጁ ከወዲሁ መንግስት ያሳስባል። በየደረጃው የሚገኙ የትምህርት ተቋማትና መምህራንም እንደ ወትሮ ሁሉ የነገውን ሀገር ተረካቢ ዜጋ
ብቁ ዜጋ የማፍራት ተልኳቸውን የመወጣት ተልኳቸውን አጠናክሮ እንዲቀጥሉ በዚህ አጋጣሚ እናሳስባለን። አመሰግናለሁ።